የክልሉ መንግስት የትኩረት አቅጣጫዎች በሆኑት ገቢን ማሳደግ፣ የስራ ዕድል ፈጠራና ኑሮ ውድነትን ማረጋጋት ላይ አመራሩና ተቋማት በቅንጅት መስራት እንዳለባቸው ርዕሰ መስተዳደር አረጋ ከበደ አሳሰቡ። ከክልል እስከ ወረዳ ያሉ የከተማ ልማት ዘርፍ ተቋማት ኃላፊዎችና የመንግስት አመራሮችን ያሳተፈ በማክሮ ኢኮኖሚ ትኩረት ጉዳዮች ላይ የሚመክር የውይይት መድረክ ተካሂደዋል። አብዮት ከፋለ ተጨማሪ አለው። ከክልል እስከ ወረዳ ያለው የመንግስት የስራ ኃላፊዎችን ባሳተፈውና የከተማ ልማት ዘርፍ ባዘጋጀው የውይይት መድረክ የክልሉን የማክሮ ኢኮኖሚ ዘርፎች ማነቃቃት የሚያስችሉ ተግባራትን በትኩረት መፈጸም እንዲቻል የስራ መመሪያ ተሰጥቷል። ገቢን ማሳደግ፣ ስራ ዕድል ፈጠራ፣ ኢንቨስትመንትን ማስፋት፣ ቴክኖሎጂን መጠቀምና ኑሮ ውድነትን ማረጋጋት የቀጣይ የትኩረት መስኮች መሆናቸውም ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ በተለይ በከተሞች በስፋት የሚስተዋለውን የመሬት አያያዝና አጠቃቀም ችግር መፍታት ላይ በትኩረት ይሰራል ብለዋል። ገቢ ለመሰብሰብ ያለን ሀብት ማወቅ አለብን። ያለን ሀብት አንዱ መሬት። ስለዚህ የመሬት ሀብታችን ምን ይመስላል? ያለንን ሀብት አውቀን መዝግበን መያዝና ማስተዳደር ስላለብን የካዳስተር ስራዎችም ላይ አተኩረን የመሬትና የከተማ ልማት ቢሮ ተናቦ ላይ እንደሚሰራ ሁሉ እስከ ታችኛው መዋቅር ድረስ ተናቦ መስራት ግድ ይላል። ስለዚህ በባለፈው ዓመት የጀመርነው በትንሹ የጀመርነው ጅማሬ ዘንድሮ እያደገ መሄድና ውጤት ማስመዝገብ ስላለበት እነዚህ የማክሮ ማሻሻያ ጉዳዮች ላይ አተኩረን የምንሰራ ይሆናል። በቅርቡ ይፋ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ያልተገባ ትርጓሜ እየሰጡ ችግር የሚፈጥሩ አካላት ላይ የተጠናከረ ቁጥጥር ይደረጋል ያሉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የዋጋ ግሽበትን ለመቀነስ የተለያዩ አማራጮች ተግባራዊ እንደሚደረጉም ገልጸዋል። የዋጋ ግሽበትን እንቆጣጠራለን ተብሎ በእቅዳችን የተቀመጠው በሶስት ዘርፍ ነው። ምርታማነትን በኢንዱስትሪ፣ በግብርና እና የሰው ምርታማነትን ማሻሻል የመጀመሪያው ነው። ሁለተኛው የግብይት ስርዓቱን እና ሰንሰለቱን ማሳጠርና ማስተዳደር፣ በዛ ውስጥ ያሉ ችግሮችን መቁረጥ ማስተካከል ሁለተኛው ነው። ሶስተኛው ላይ ያልኩትን የመንግስትን የወጪና የገቢ አስተዳደር በተለይ ፕሮጀክትን እና የሀብት የሚመደብልን ሀብት በተገቢ መንገድ ከሌብነት ነፃ ሆኖ መጠቀም በራሱ ስለሚያስፈልግ እዚህ ላይ ትኩረት አድርገን እንሰራ ነው። ውጤታማ ቁጠባና ኢንቨስትመንት መቆጠብ ብቻ አይደለም፣ የቆጠብነው ወደ ኢንቨስትመንት መዋልና ወደዛ ስራ መስራት ያስፈልጋል የሚል ነው። ክልሉን ለማልማትና የህዝቡን ተጠቃሚነት ለማረጋገጥ የማክሮ ኢኮኖሚ አንቀሳቃሾችን ማጠናከር፣ የስራ ዕድል ፈጠራና ሌሎች ዘርፎች ላይ በትኩረት እንዲሰራ ርዕሰ መስተዳድር አረጋ ከበደ አሳስበዋል። ሀብት መፍጠር በጣም ያስፈልገናል። ሀብት የምንፈጥርባቸው ሴክተሮች ደግሞ ግብርና እና ቤተሰቡ፣ ኢንዱስትሪ ዘርፍ ላይ በማኑፋክቸሪንግ በአምራች ዘርፎችም በኮንስትራክሽንም በአገልግሎት ዘርፍ ላይ ንግድ፣ ቱሪዝም፣ ትራንስፖርት፣ ቴክኖሎጂ፣ ማዕድን ልማት ላይ ለማንኛውም ሀብት የምንፈጥርበት በማህበረሰብ ደረጃ በህዝብ ደረጃ በክልል ደረጃ ሀብት የምንፈጥርባቸው ጉዳዮች ይህን ስራ መስራት ማለት ኢኮኖሚክ ዲቨሎፕመንት ማረጋገጥ ብቻ ሳይሆን ገቨርናንስ ማረጋገጥ መቻል ማለት ነው። ሴኪዩሪቲን ማረጋገጥ መቻል ማለት ነው። እዚህ ጋር በደንብ አተኩረን መስራት አለብን። ስለዚህ ይህን በማድረግ ከፍተኛ ስራ እንድንሰራ አሁንም ለማጠቃለል ስራ ዕድል ፈጠራና ኑሮ ውድነትን መቀነስ የእነዚህ ስራዎች ቶፕ ላይን ላይ የምንጽፋቸው ነገሮች ናቸው የሚለውን ለማንሳት ነው። በጣም አመሰግናለሁ። ከክልል ጀምሮ እስከ ወረዳ ያሉ አመራሮች የክልሉ መንግስት የቀጣይ የትኩረት መስኮችን ወስደው በቁርጠኝነትና በቅንጅት ሰርተው ለውጥ እንዲያመጡም ርዕሰ መስተዳድሩ አሳስበዋል።